የኢፌድሪ ውሃ ና ኢነርጂ ሚኒስተር ሚኒስተር ዶክተር ኢንጂነር ሀብታሙ ይተፋ እንደገለጹት ሀገራችን ከታደለችባቸው የተፈጥሮ ሀብት አንዱ በሆነው የውሃ ሀብት በርካታ የልማት ተግባራት የተከናወኑ እንደሚገኝ አስረድቷል ኢትዮጵያ በጣም ከተባረከችባቸው ሀብቶች አንዱ ሀብቷ ነው ከዛ ውስጥ ደግሞ አንደኛው ኦቦ ነው እንደምናየ ኦቦ ከላይ ከግቤ ከምንለው የግቤ መነሻ ከባኮ አካባቢ ባኮ ኦሮሚያ ክልል ወደ ላይ ማለት ነው ከዛ ጀምሮ እስከዚህ ሲመጣ ትልቅ ስራዎችን የሰራ የሚመጣ ወንዛችን ነው በተለይ ጊቤ አንድ ጊቤ ሁለት ጊቤ ሶስት የምንላቸው ለኃይል ማመንጫ የምንጠቀምበት ውጤታማ ስራ የተሰራበት ኢትዮጵያውያን ትልቅ በረከት የሆነ ትልቅ የብልጽግና ምንጭ የሆነ የውሃ ሀብታችን ነው በደቡብ ኢትዮጵያ ክልል በደቡብ ኦሞዞን በኦሞወንዝ ዳርቻዎች የእንስሳት መኖ ና የጓሮ አታክልቶችን በመስኖ በማልማት የአካባቢውን አርብቶ አደሮች ይበል ተጠቃሚ እንዲሆኑ የሚከናወኑ ተግባራት አበረታች እንደሆነ ሚኒስትሩ ገልጿል ከብት መኖ በውሃ በመጠቀም በመስኖ መጠቀም ትልቅ ሄክታር ላይ ሲያለሙና ስናይ እንዴት አድርጎ ማህበረሰቡ ካለው ሀብት ጋር ተሰራስሎ እያለማ እንዳለ የሚያሳይ በጣም ጥሩ ተሞክሮችን አይትነዋል። የመስኖ ስራዎችን በማስፋፋት ሀብትን በተገቢው ጥቅም ላይ ለማዋልና በተለያዩ የልማት አውታሮች አርብቶ አደሮች በብቃት እንዲሳተፉ ለማስቻል ወሞንዝን በስፋት በመስኖ የማልማት ስራዎችን ከቆላማና መስኖ ልማት ሚኒስቴር ጋር በትብብር እንደሚሰራም ሚኒስትሩ ተናግሯል ብዙ ውሃ የምጠቀም መስኖ ማስፋት ከቻል ይሄን ችግር ይቀንሳል ማለት ነው በጣም ጥሩ ጅምር የተሳካ ስራዎች ያየንባቸው ስራዎች አሉ በቀጣይም ይቀጥላል ብያምናለውኝ የወንዝ ፍሰስና ኦሞ በጣም ደለኛ አካባቢ ነው ሜዳ ለሜዳ ነው የሚሄደው ማለት ነው መውጫ ስላጣ ነው እንደ ገመድ የተጠጠፊ የሚሄደው ስለዚህ ለፓምፕ ይመቻል ትልቅ ፓምፖች ትልቅ ጀጥሮቶችን ማድረግ ያስፈልጋል እርግጠኛ ነኝ ቆላማ ሚኒስትሪ የጀመረ ስራ አለው እነሱ አጠናክሮ ይቀጥላለሁ ብያ ምን አለውኝ የደቡብ ኦሞዞን ዋና አስተዳደር የአቶ ማዕከል ማሊኮ በበኩላቸው የኦሞወንዝን በመጠቀም በእንስሳት መኖ ልማት የተሰማሩ አርብቶ አደሮች ተጠቃሚ እንዲሆኑ የገበያ ትስስርን ማጠናከር ይጠበቃለን ብለዋል በተለይ ከመስኖ ሊማት አንጻር አርቢቶ አደር አካባቢ እንደመሆኑ መጠን ከመኖ ሊማት ጋር ተያይዞ ለእንሳት የተሰራለው ስራ በጣም አበሬታች ውጠት የታየበት ነው ና ይበልጥ እሱ አካባቢም አሁን ካለበት የተሻለ አስቤቶ መሄድ ቢቻል በጣም ለአርቢቶ አደሩ ጥቂም ይኖረዋል ከዛም አልፎ አሁን እየሰሩ ያሉት ደግሞ ይበልጥ እንዲጠናከር የገበያ ትስስርን መፍጠርን ይጠይቃል የመስኑ አውታሮችን በተሻለ አግባብ ለመጠቀም በፀሐይ ለሚሰሩ ውሃ መሳቢያ ጀኔሬተሮችን ማቅረብ ይቻል ዘንድ የሚመለከታቸው አካላት ትብብር እንደሚሻ ዋና አስተዳዳሪው ገልጿል ውሃ ሚኒስተር በዚህ ልክ መጥቶ መረት ላለው ነገር ማየት ለእነ ትልቅ ይድልም ነው ይበልጥ ደግሞ ጥሩ ነገሮችን እንዳይ አርገን ላይ አርቢቶ አደሩ ከዛም አልፎ በኢንቨስትመንት የሚሰማሩ አካላት በዚህ ዞን ውስጥ ይህን ጸጋ እንዲጠቀም አርቢቷደሩም በዋናነት ተጠቃሚ እንዲሆኑ የማድረግ ስራ ቀጣ ሊሰራ ይገባል የተለያዩ የእንስሳት መኖ ዝሪያዎችን በስፋት በማላመድ ና በማልማት ተጨባጭ ውጤት ማምጣት መቻሉን የዳስነች ወረዳ መኖ ልማት ባለሙያ አቶን ጉዳይ ገላዬ ተናግሯል ባለን ወረዳ ከሚመረቱ መኖዎች ውስጥ ቁጥር አንድ መኖን አካባቢውን የተላመደ ና በጣም በሰፊው የሚሰራ ነው በሌሎች ይሄኛው ብቻ ነው ሀ ነጥብ ምናምን ሄክታር ያለው ሌሎች ቀበሌያት ላይም እንደዚሁ ወደ 11 ላይ ወደ 200 ምናም ሄክታር ሄክታር እየተሰራ ነው